ሰላም ወደ ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ድፍን ምስር በቅንጨ ቆንጆ አርገን የምንሰራ ይሆናል። ወደ አሰራሩ እንሂድ። እዚህ ጋር አንድ አነስ ባለች ብርጭቆ ለክቻለሁ። ውሃ ለማድረግ እንዲያመቸኝ ማለት ነው። ድፍን ምስር በትንሿ ቅንጨን ደግሞ በትልቁ በውሃ ብርጭቆ ሁለት አርጋለሁ። ድፍን ምስር አንድ አርጋለሁ ማለት ነው። ለቅም አርጌ አዘጋጅቻለሁ። እዚህ ጋር ቅንጨው አለው እንትን ሻይርዬ ማለትም እቺ ትንሿ ፓስታ ቀጫጭ ነው። አብሮ ድብልቅ ሬዲ ሆነ ነው የገዛሁት የተደባለቀ። ወደ አሰራሩ እንሂድ። መጀመሪያ ምስራችንን ጥብ አርገን እንቀቀልና ወደ ሌላው ደግሞ እንሄዳለን። እሺ ተመልካቾቼ በዚህ መልኩ ምስሬን ቀቅያለሁ። አሁን ወደ ቅንጫችን ስራ እንሂድ። እዚህ ጋር አንድ ራስ ቀይ ሽንኩርትና ሁለት ፍሬ ነጭ ሽንኩርት ድቅቅ አርጌ ከትፌያለሁ። እዚህ ጋር ቅንጨውን በደንብ ዝፍዝፍ አርጌ አጥቤ ሬዲ አርጌያለሁ። ሽንኩርታችንን እናቁላላለን። ዘይታችንን አረጋለን ብረት ድስታችን ላይ። ዘይታችን እንደዚህ ትንሽ ጋለ ሲል ሽንኩርታችንና ነጭ ሽንኩርታችን አንድ ላይ ጥብስ እናደርጋለን። እንደዚህ ሽንኩርቴን በደንብ አድርጌ ጥብስ አድርጌዋለሁ ከነጭ ሽንኩርቴ ጋር። አሁን የቀቀልኩትን ምስር ጨምራለሁ። ምስሬን ጨምራለሁ። ለከለር ትንሽ እርድ አድርጌያለሁ። አብሬ ትንሽዬ ኮረሪማ ማረጋለሁ። ጥብስ አረገዋለሁ ትንሽ። እንዲህ ምስሩን ትንሽ ጠበስ ካረኩኝ በኋላ ቅንጨን ጨምሬ አዋህደውና ትንሽ አብሬ ጥብስ አረገዋለሁ። ቅንጨውን ጨምሬ እንዲህ በደንብ አደባለቄ ትንሽ ጠበስ ጠበስ ካረኩት በኋላ የፈላ ውሃችንን እንጨምራለን። ቅንጨውን በሰፈርኩበት ብርጭቆ አራት ብርጭቆ ሁለት ቅንጨ ነው ያረኩት አራት ብርጭቆ የፈላ ውሃ አረኩበት ማለት ነው። አሁን ጨዋችንን እንጨምራለን። እንዳይበዛብን ቀመስን። በዚህ መልኩ ጨዋይን ጨምሬ ቀምሽ አሪፍ ሆኗል። አሁን እንዲፈልት ማለት ሲጀምር ጋዛችንን 6 ላይ ነው ያለው። አሁን እንደየጋዛችን ነው። እኔ 3 ላይ አረጋዋለሁ። ከዛ ቀስ ብሎ ብስል ይላል ማለት ነው። ሲበስል የምናየው ይሆናል። እስቲ ቅንጫችን ትንሽ ይቀረዋል። በዚህ መልኩ እየደረሰ ነው። ትንሽ ይቀረዋል እንፋሎት። እስከዛ ድረስ ሽንኩርታችን እንጥበስ። ቅንጫችን በዚህ መልኩ ደርሶልናል። ይበቃዋል። እዛው ጋዜና ጥቼ ግለት ላይ ተዋዋለሁ። መጠጥ እንዲል ትንሽ የሚቀረውም እስከ ሽንኩርት ያስፈልገናል እስከምንጠባብስ ድረስ እዛው ግለት ላይ መጠጥ ይላል ማለት ነው። ቆንጆ ሆኗል። እዚህ ጋር አንድ ከፍ ያለ ሽንኩርት ተለቅ ያለ ስለሆነ ነው። አነስ አነስ ያለ ከሆነ ሁለት ማድረግ ትችላላችሁ። የኔ ትልቅ ስለሆነ አንድ ነው ያደረኩትኝ። ሽሪሚሪ በዚህ መልኩ ከትፌዋለሁ። ዘይት ጋር አድርገን እንጠብሰዋለን። መጥበሻችን እናደርጋለን እንደተለመደው። ዘይታችን እናደርጋለን መጥበሻችን ላይ። ጋል ሲልልን ሽንኩርታችንን እንጨምራለን። እንደዚህ ዘይታችን ጋል ሲል ሽንኩርታችንን እንጨምራለን። ሽንኩርታችንን ጨምረን በደንብ መጥበስ ነው ብራውን እስከሚሆንልን ድረስ እንጠብሳለን።
በዚህ መልኩ እንዲ ብራውን እስከሚሆንልን ፓርገን እንጠብሳለን። አሁን ቆንጆ ሆኗል ይበቃዋል። ጋዜና አጣፋለሁኝ። ጋዜና አጣፋ ግለቱ ራሱ ቶሎ ስለማይበርድ እንደዚህ ከጠበስን በኋላ የምናቀርብበት ሳህን ላይ ከስር እንደዚህ እናረጋዋለን። ከዛ ቂንጫችንን ደግሞ እንጨልፋለን ማለት ነው ከላይ። እሺ ተመልካቾቼ በዚህ መልኩ እንደዚህ አርጌ አቀርባለሁኝ። በጣም ጣፋጭ ምግብ ነው። እንደምትወዱት ተስፋ አረጋለሁ። ሰርታችሁ ቅመሱት። ይሄ ተወዳጅ የልብኔ ምግብ ነው። በሩዝም ይሰራል፣ በቂንጬም እንደዚህ ይሰራል። እኔ ለዛሬ በቂንጬ ነው የሰራሁት። ሰርታችሁ ሞክሩት። ከወደዳችሁት ለሌሎች ሼር አድርጉ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። ላይክ፣ ሼር፣ ኮሜንት አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን፣ አገራችንን ሰላም ያደርግልን። ሰላም ሁኑ። ቻው ቻው። ባይ።